መንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ምሕረት ኃይለ ገብርኤል፣ ክቡር አባታችን ቀሲስ አለማየሁ፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ እግዚአብሔር የምትወዱ እግዚአብሔር እንዲወዳችሁ የተወደዳችሁ እና የተከበራችሁ የሎሉ እግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ወዳጆች በሉሉ እግዚአብሔር ስም እንደምናደራችሁ። አሜን። በቸርነቱ ከቦታ ይችን ቦታ ከሰዓት ይችን ሰዓት ከቀን ይችን ቀን መርጦ በእድሜያችን ላይ ሳይገባን ይችን ቀን ጨምሮ በቤቱ የሰበሰበን የአባቶቻችን አምላክ የነ ቅዱስ ጊዮርጊስ አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። ዛሬ ብዙዎቻችሁ ደንግጣችኋል። ያለ ወትሮ ዛሬ አያችሁን መሰላል። አፍ ደንግጦ ምጽአቱም ሲመጣ እንደዚህ ነው። አንዳንዶቻችሁ ጊዮርጊስ መስሏችኋላል። እና እንግዲህ እግዚአብሔር ሲፈቅድ ሁሉ ነገር ይሆናል። እግዚአብሔር እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነው ያው አብይ ጾም ነው። የአብይ ጾም ስንተኛ ሳምንት ነው? ዛሬ ስንተኛ ነው? አልጾማችሁም ማለት ነው እንዴ? ስንተኛ ሳምንት ነው? ጾሙ ረዘመባችሁ? አጠረባችሁ? አጾሙ ማለት ነው አካጠረባችሁ? ምክንያቱም የሚጾም ሰው አያጥርበትም። ለምንድን ነው እናንተ ያጠረባችሁ መሰላችሁ? አንደኛ እኔ እንደሚመስለኝ እንደተረዳሁትም ድሮ ጠዋት ቡና በወተት ተጠጥ ከሆነ ቡና በሰው የሚል ካርጋችሁት ይሆናል። ተግባባ። ስለዚህ ምግብ ለቀየረ ሰው በጣም አጥሮበታል። ምግብ ላላጠረበት ግን ሰዓት ጨምሮ በትክክል እስከ ተወሰነው እስከ ሶስት ሰዓት ድረስ በደንብ በስርዓቱ ለሚጾም ሰው አሁንም ጾሙ ረጅም ነው አይደለም? ነው። እሺ እንግዲህ እና ለማንኛውም ጾሙ አጭርም አይደለም ረጅምም አይደለም፣ ያው በጊዜው እየሄደ ነው። ዛሬ የጾሙ ስድስተኛ ሳምንት ነው። እነዚህ ሳምንታት ስም የሰጣቸውና የሰየመላቸው ኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ ነው። በእውነት ነው የምላችሁ በዓለም ላይ ከተነሱት ሰዎች በቤተ ክርስቲያናችን ከተነሱት ሰዎች እንደ ቅዱስ ያሬድ ለየት ያለ ጸጋ የተሰጠው ማንም የለም። ቅዱስ ያሬድ ይህንን ነገር ለእኛ ቤተ ክርስቲያን በእግዚአብሔር ፈቃድ በእሱ ትጋት ባይሰጠው ኖሮ እኔና እናንተ ዛሬ ባዶ ነበረ የምንሆነው። ለምን? ሌሎቹ ምንም ስለሌላቸው ቆሮ ዝም ብለው ሲጮሁ የሚውሉት እንደ ቆርቆሮ ሲያቅራሩ የሚውሉት ምንም ስለሌላቸው ነው። እኛ በጣም ብዙ ሀብት በቅዱስ ያሬድ አማካኝነት እግዚአብሔር ስለሰጠን ሁሉን ነገር እየናፈቀን ነው የምንለው። እየኖ በመጣልን ግዕዙ መቼ ነው የሚባለው? እዝሉ መቼ ነው የሚባለው? አራራዩ መቼ ነው የሚባለው? ሰዓታቱ መቼ ነው የሚዜማው? ይሄ ሁሉ ነገር እንዲሰጠን ያደረገው ቅዱስ ያሬድ ነው። ታዲያ ይህ ቅዱስ ያሬድ እያንዳንዷን ሰንበት ስም ሰጥቷታል። ስም ሲሰጥ ግን ዝም ብሎ አይደለም፣ በዘፈቀደ አይደለም። አሁን ለምን ዘወረደን መጀመሪያ አመጣው? ለምን መጽሐፉን ከፊት አላመጣው? ሚስጢር አለው። የመጀመሪያው ጾሙ ገና ሲጀምር ታስታውሱ እንደሆነ ዘወረደ ብለን የጀመርነው እዛ ላይ የምንማረው ጌታችን አምላካችን ፈጣሪያችን አዳኛችን ከሞት ወደ ሕይወት የመለሰ ብርሃንን እንድናይ ያደረገ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት መውረዱን እንማራለን። ለምን ጌታ ወረደ ካላልን፣ ጌታ ተወለደ ካላልን
የጾሙ ምንነትና ማንነት አይገባን። ይሄ ነው ዛሬ በተለይ ደግሞ አንድ ላይ ገጥሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጸነሰበት ዕለት ነው። ይሄ ጽንሰት ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኝ አበይት በዓላት መካከል አንዱ ነው። ቅድስት ቤተ ክርስቲያን ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ 18 በዓላት ታከብራለች። 18 አስቡት። ጌታ አላጠራው፣ ኢየሱስ በቤተ ክርስቲያን አይሰበክም የሚሉ ሰዎች ይህንን ስላልተማሩ እንጂ 18 በዓላት በደንብ ይከበራሉ። እነዚህ 18ቱ ደግሞ በሁለት ይከፈላሉ። ሁለቱ ምንድናቸው? አበይት በዓላትና ንዑሳን በዓላት ተብለው ይለያሉ። አበይት በዓልም ይሁን ንዑሳንም በዓል በጌታ በኢየሱስ ክርስቶስ ያደረጋቸውን ነገሮች እያሰብን የምንዘክርባቸውና የምናስታውስባቸው በረከት የምንቀበልባቸው ናቸው። ዛሬ መጋቢት 29 ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጸነሰበት ዕለት ነው። ተወለደ ለማለት ተጸነሰ መባል አለበት። በሉቃስ ወንጌል ምዕራፍ 1 ላይ በስድስተኛው ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ። ከማ? ከእግዚአብሔር የተላከ የእግዚአብሔርን ነገር ይናገራል። ከእግዚአብሔር የተላከ ጽድቅን ይናገራል። ከእግዚአብሔር የተላከ በረከትን ያመጣል። ከእግዚአብሔር የተላከ ሐሴትን ያመጣል። ቅዱስ ገብርኤል ወደ አንዲት ቅድስት ድንግል ዘንድ ተላከ። የዛች ድንግል ስሟ ማነው? ማርያም ነው ይለናል። ስለ እመቤታችን አስቀድሞ በመጽሐፍ ትንቢት ተነግሯል፣ ሱባኤ ተቆጥሯል። አንዱ ብቻ ብናይ በትንቢተ ኢሳይያስ ምዕራፍ 7 ላይ እነሆ ጌታ ራሱ ምልክትን ይሰጣችኋል። ምን ይሰጣችኋል? ምልክት። በተለይ እዚህ ሀገር ለምንኖር ሰዎች አብዛኛው ኑሯችን በምልክት እኮ ነው። ምልክት ባይኖር ማን ወጥቶ ይገባል? ማን እስኪያስቡት? መንገድ ራሱ በምልክት ነው። ለመታጠፍ በምልክት ነው። መንገዱን ለመሄድ በምልክት ነው። ዓለሙ በጠቅላላ የሚኖረው በምልክት ነው እና እነሆ ጌታ ራሱ ምልክትን ይሰጣቸዋል። ያ ምልክት ምንድን ነው ሲባል ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች። መጀመሪያ ምን ታደርጋለች? ትጸንሳለች። ከዛ ወንድ ልጅ ትወልዳለች የሚል ትንቢት ተነግሮ ነበርና ይሄ ትንቢት የተነገረው ስለ እመቤታችን መሆኑን እንረዳዋለን። ቅዱስ ገብርኤል በስድስተኛው ወር ወደ አንዲት ንጽሕት ድንግል ወደ እመቤታችን መጣ። ጸጋ የተመላሽ ሆይ ደስ ይበልሽ። አቤት እንዴት ደስ ይላል! እኛም እኮ ይህን ይዘን ነው። ጸጋ የተመላሽ ሆይ ደስ ይበልሽ አላት። እግዚአብሔር ከአንቺ ጋር ነውና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትዋለሽ ስላ እንዴ አለች። እንዴት ያለ ሰላምታ ነው አለች እመቤታችን። ሰላምታው ግራ ገባት። ምዕመናን፣ አንዳንድ ጊዜ ለህሊናችን የሚከብድ ለህሊናችን የማይመጥን ነገር እኛን የማይመጥን ነገር መስሎ የሚሰማን ከሆነ እኛን ከፍ እንኳን የሚያደርግ ከሆነ መጠየቅ አለብን። ሔዋን የማይሆን ሰላምታ ተሰጥቷት ነው የማይሆን ሰላምታ ተቀብላ ከገነት ወደ ሲኦል እንድንገባ የሆን ነው። ወንድ ሳላው እንዴት ይሆንልኛል? አንዲት ሴት ለመጸነስ ወንድ ያስፈልጋታል። እኔ ወንድ አላውቅም እንዴት ይሆናል አለችው። አዎ ወንድ አታውቂው፣ ትጸንሻለሽ። እግዚአብሔር አብ ውበትሽን ወዶታልና መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ያድርብሻል። ይህ የሚወለደው
ከሶስቱ ቅዱስ አንዱ ቅዱስ ነው አለ። ዘመድሽ ኤልሳቤጥ ካረጀች በኋላ ጸነሰች ካላት በኋላ መጨረሻ ያሳምናት ለእግዚአብሔር የሚሳነው ነገር የለም ማለት ለእግዚአብሔር የሚሳነው ነገር አለ የለም? ለምን? እግዚአብሔር ሁሉን ማድረግ ይችላል፣ ሁሉን መፈጸም ይችላል። ሁሉ በእጁ ነው፣ ሁሉ በደጁ ነው። ለሱ የሚርቀው ለሱ የሚረቅበት ለሱ ምንም የሚሳነው የለም። የዚህን ጊዜ እመቤታችን ይኩነኒ በከመ ትቤለኒ እንደ ቃል ይሁንልኝ፣ እኔ እግዚአብሔር የሚሳነው ነገር እንደሌለ አምናለሁ አለ። ይሄንን ምክንያት አድርጎ አካላዊ ቃል መድኃኔዓለም ኢየሱስ ክርስቶስ በዕለተ ሰንበት በዛሬው ዕለት በመጋቢት 29 ቀን ተጸነሰ። ለዚህ ነው በመጀመሪያ ዘወረደ ብለን የተጸነሰው አምላክ ጊዜው ሲደርስ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን አንድያ ልጁን ወደ ዓለም ምን አደረገ? ላከ ብሎ በዛሬው ዕለት ጌታችን ተጸንሷል። ዘወረደ ብለን ጀምረናል። ከዛ ቀጥሎ ቅድስት ብለናል። ያ ከሰማይ የወረደው አምላክ ቅዱስ መሆኑን ቅድስናውን እንድንማር ነው። ከዛ ቀጥሎ ምኩራብ፣ ያ ከሰማይ የወረደው አምላክ ያ ቅዱስ አምላክ የሚመለክበት የሚመሰገንበት ስሙ የሚጠራበት ጸሎት የሚደረግበት ሰው ከእግዚአብሔር ጋር እግዚአብሔር ከሰው ጋር የሚገናኝበት ማረፊያ ቤት እንዳለው በምኩራብ ላይ ተማር። ይህንን ከተማር በኋላ ደግሞ ምን አደረግን? መጽሐፉ ይህ ከሰማይ የወረደው አምላክ ይህ ቅዱስ አምላክ ይህ መመለክ የሚገባው አምላክ የሚመለክበት ቤት ያለው አምላክ ደግሞ በሽተኞችን እንደፈወሰ እንደሚፈውስ በትምህርቱም በታምራቱ እንደፈወሰ እንማርና ከዛ ሲቀጥል ይህ በሽተኞችን የፈወሰ አምላክ ይህ ቅዱስ አምላክ ይህ ከሰማይ የወረደ አምላክ ይህ የሚመለክ አምላክ ደግሞ ዳግመኛ እንደሚመጣ ደብረ ዘይት ብለን ስለ ምጽአቱ ተማር። ከዛስ በኋላ ሲመጣ ይላል ጻድቃንን በቀኙ ኃጥአንን በግራ ያቆማል ብለን ከተማርን በኋላ ዛሬ ደግሞ ምን አለ? ገብርኤል ታማኝ አገልጋይ። አያችሁ፣ በቀኝ ለመቆም ታማኝ አገልጋይ መሆን ያስፈልጋል። ዛሬ የተነበበውን ወንጌል ሰምታችሁት ከሆነ የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ጀምሮ እንዲህ ይላል፣ አንድ ባለጸጋ ሰው ነበረ። ይህ ባለጸጋ ገንዘብ ያለው ገንዘብ የሞላው ነበረ። ነገር ግን ወደ አንድ ቦታ ለመሄድ አሰበ። አስቦ ብቻ አልቀረምና ገንዘቤ ከማስቀምጠው ገንዘቤ ተቀምጦ ምንም ስለማይሰራ ለሚሰሩ ሰዎች፣ ለሚያተርፉ ሰዎች፣ ለሚነግዱ ሰዎች ልስጣቸው ብሎ አሰበ። አስቦ ብቻ አልቀረምና ሶስት ሰዎችን መረጠ። ከመረጠ በኋላ ለሶስቱ ሰዎች እንደ አቅማቸው እንደ ደረጃቸው እንደ ችሎታቸው መክሊት ገንዘብ ሰጣቸው። ለአንዱ 5 ሰጠው፣ ለአንዱ 2 ሰጠው፣ ለአንዱ 1 ሰጠው። ከሰጣቸው በኋላ እሱ ወደሚሄድበት ቦታ ሄደ። ከሄደ በኋላ ለብዙ ዘመን ቆይቶ ተመለሰ። ከተመለሰ በኋላ እነዚህ አደራ የሰጣቸውን ሰዎች አስጠራቸው። ካስጠራቸው በኋላ እያንዳንዳቸው በተራ መጡ። ከመጡ በኋላ መጀመሪያ 5 መክሊት የተቀበለው ሰው ወደ ጌታው ቀረበና ጌታ ሆይ አንተ ወደ ሩቅ ሀገር በሄድክ ጊዜ ለእኔ 5 መክሊት ሰጥተኸኝ ነበር። በዛ 5 መክሊት ደክሜ ወጥቼ ወርጄ ሰርቼ 5 መክሊት አድርጌ 10 አድርጌ ያለሁና ይኸው በአደራ የሰጠኸኝ
መክሊት ተቀበለኝ ብሎ አስረከበ። ያም ሰው አስሩን መክሊት ከተረከበ በኋላ እንዲህ አለ፣ አንተ ታማኝ ቅን አገልጋይ። አስቡ የተባለው አንተ ታማኝ ቅን፣ አንተ ታማኝ ቅን አገልጋይ፣ በእውነት የታመንክ ነውና ወደ ጌታ ረብ ግባ አለው። ልክ ይህንን እንዳሰናበተው ደግሞ በደረጃው ሁለት መክሊት ደግሞ የተቀበለው መጣና፣ አንተ ቅን ደግ ሀብታም ሰው ሆይ አንተ ወደ ሩቅ አገር በሄድክ ጊዜ ለእኔ ሁለት መክሊት ሰጥተኸኝ ነበረ። በዛች ሁለት መክሊት ወጥቼ ወርጄ ደግሜ ሌላ ሁለት መክሊት አፍርቻለሁ። ይኸው አራት መክሊትህን እንካ ብሎ ሰጠው። ጌታውም እንዲህ አለው፣ አንተ ታማኝ ቅን አገልጋይ፣ የታመንክ አገልጋይ ነህና ወደ ጌታ ረብ ግባ አለው። ሶስተኛው መጣና ገና ጌታዬ እንኳን ሳይል መክሊቱን የታደረክ አለው። እኔማ አንተ ካልዘራህበት የምታጭድ ካልዘር ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቄ ተገንዝቤ ተረድቼ ወስጄ ቀበርኩት አለ። ጌታው አዘነና ስማ፣ መጀመሪያ መክሊቴን ለምን ተቀበልከኝ? የማትሰራበት የማትጠቅምበት ከሆነ እኔ እኮ መክሊቴን ለሌላ ሰው እሰጠው ነበረ፣ አትርፎ ይሰጠኝ ነበር ካለ በኋላ አሽከሮቹን ጠራና መጀመሪያ መክሊቱን ተቀበሉት አላቸው። መክሊቱን ከተቀበሉት በኋላ አስር መክሊት ላለው ሰው ስጡት፣ እሱን ደግሞ ወደ ቃጠሎ ቦታ ውሰዱት አላቸው ብሎ መጽሐፉ ይነግረናል። የተወደዳችሁ መራ እዚህ ጋር አምስት መክሊት የተቀበለው ሰው በመጀመሪያ ሄዶ ሲሰጠው ጌታው ምንድን ያለው? አንተ ታማኝ ቅን አገልጋይ፣ ወደ ረፍት ወደ ጌታ ረፍት ግባ ነው። ሁለት መክሊትም የተቀበለው ሰው አንተ ቅን አገልጋይ ታማኝ ወደ ጌታ ረፍት ግባ ነው የተባለ። አስቡ፣ ይሄ ሰው መክሊቱን ሰጥቷቸዋል። ሲሰጣቸው ነው ሲሰጣቸው እንደ አቅማቸው እንደ ደረጃቸው ነው የሰጣቸው። የተወደዳቸው እግዚአብሔር ቤተሰቦች፣ እግዚአብሔር ለእያንዳንዳችን አቅማችንን ደረጃችንን ችሎታችንን ያውቀዋል። ያለ አቅማችን እግዚአብሔር በረከትም አይሰጠንም፣ ፈተናም አይሰጠንም፣ በሽታም አይሰጠንም። እግዚአብሔር የኔና የእናንተን ችሎታችንን መጠናችንን አቅማችንን ያውቀዋል። ከሚያውቀን በላይ እኛ እግዚአብሔርን አናውቀው። እግዚአብሔር ተመልከቱ፣ እንደ ችሎታቸው ነው ያሰው የሰጠው። ለምን ነገ ጠዋት የማልችለውን አሸክመኝ ነው መስራት ያልቻልኩት እንዳሉ። እዚህ ጋር አምስት መክሊት የተቀበለውና ሁለት መክሊት የተቀበሉት ሰዎች አገልግሎታቸው ጨርሰዋል። ለምን በተሰጣቸው ነገር አትርፏል። ምዕመናን እግዚአብሔር ለእኔና ለእናንተ የምናተርፍበት መክሊት ሰጥቶናል። ግን በተሰጠን ነገር ምን ያህል አፍርተናል? ምን ያህል አባስተን ሰጥተን ወርደን አግኝተናል? እዚህ ጋር የምንረዳው ነገር አንደኛ አንድ መክሊት የተቀበለው ሰው ስንፍናውን ነው የሚያሳየው። መክሊቱን ተቀበለ፣ ሌላም ሰው እንዳይሰራበት መክሊቱን ቀበረው። ዛሬ በስልጣን ከላይ ተቀምጠው ራሳቸው የማይሰሩ ሰውንም የማያሰሩ መክሊቱን የሚደብቁ ብዙዎች አሉ። ዛሬ በቤተ ክርስቲያን በእውነት ነው የምላችሁ፣ ምዕመናን መማር እየፈለጉ እንዳይማሩ እንቅፋት የሚሆኑ ብዙ ባለ አንድ መክሊቶች አሉ። እና አንድና ሁለት መክሊት የተቀበሉ ሰዎች በእውነት ልፋታቸው ዋጋቸውን ተቀብለዋል። እዚህ ጋር ጌታ የተባለ እግዚአብሔር ነው።
ሶስቱ ሰዎች ደግሞ የምዕመናን ምሳሌ ናቸው። አምስት መክሊት የተባለው ደግሞ ምን እንደሆነ ስናየው ጌታችን አምላካችን መድኃኒታችን እግዚአብሔር ለኛ ለሰው ልጆች የሰጠው ጸጋ ነው። ተመልከቱ፣ እኛ ክርስቲያኖች እግዚአብሔር ደረጃችንን አቅማችንን መጠናችንን ያውቀዋል። ስለሚያውቀው የሚሰጠንንም ነገር ያውቀዋል። እግዚአብሔር እኔና እናንተን የሚያበላልጥ አምላክ አይደለም። ግን እኛ ራሳችን በራሳችን ደረጃችን አቅማችን ስንፍናችን አሁን በጠዋት ለማይነሳ ሰው ቤተ ክርስቲያን ቁልፍ ክፈት ብሎ ቢሰጠው ለዚህ ሰው እኮ ችግር ነው። ቁልፍ የሚሰጠው በጠዋት ለሚነሳ ሰው። ይህንን ድካማችንም የሚያውቅ ማን ነው? እግዚአብሔር። እና ስለዚህ የተሰጣቸው ጸጋን ጸጋን መክሊት ጸጋን ሰጪ እግዚአብሔር። እያንዳንዱ ሰው በተሰጠው ጸጋ የሚያገለግል ከሆነ የሚተጋ ከሆነ የሚለክም ከሆነ ይባረካል፣ ይቀደሳል፣ በረከትንም ያገኛል። እስቲ አምስት መክሊት የተባለው ምንድን ነው ብለን ስንል አንደኛ እምነት፣ ሁለተኛ ምግባር፣ ሶስተኛ ጾም፣ አራተኛ ጸሎት፣ አምስተኛ ምጽዋት ናቸው። እነዚህ አምስቱ መክሊት ተሰጡት ለዚህ ሰውዬ። ይሄ ሰው ሌላ አምስት መክሊት አትርፎ መጣ ነው የሚለው። እነዛ ያተረፋቸው መክሊቶች ምንድን ናቸው ብለን ስንል ቸርነት፣ ትዕግስት፣ ደስታ፣ ቸርነት፣ ራስን መግዛት፣ ፍቅር፣ እነዚህም አምስት መክሊቶች ጨመረና አስር አደረገ። ምመና ምንም ምንም ብንደክም ምንም ምንም ብንለፋ እምነት ቢኖረን ተስፋ ቢኖረን ፍቅር የሁሉ ነገር ምንድን ነው? ማሰሪያ ነው። እና እነዚህ አምስት መክሊቶች አፍርቶ አቀረበ። ሁለት መክሊት የተሰጠው ሰው ደግሞ እምነትና ምግባር ተሰጠው። ይህ ሰው እምነት ተሰጠው፣ ምግባር ተሰጠው። እምነቱን ጠብቆ ምግባር ሰጥቶ በዛ ላይ ደግሞ ጾምና ጸሎትን ጨምሮ አትርፎ አቀረበ። ሶስተኛው እምነት ተሰጠው። ያ የተሰጠውን እምነት ግን ቀበረው። እምነት እንዴት ነው የሚቀበረው? አሁን ብዙዎቻችን እምነታችንን ቀብረነዋል። የኔና የእናንተ እምነታችን የሚታየው ቤተ ክርስቲያን ብቻ ነው። ቤተ ክርስቲያን ስንመጣ ቅዱሶች ነን፣ ትሑቶች ነን፣ ሩሮች ነን፣ አጎንብሰን የምንገባ ነን። በቃ ሁሉ ነገራችን በፍርሃት የተወጠረ ነው። ወጣ ስንል ግን እንደኛ እብድ የለም፣ አስመሳዮች ነን። በየአደባባዩ ክፉ ነገር ስንናገር፣ ሰውን ስንነቅፍ በጎ ስራ የለም። ለአንድም ስለ ሃይማኖታችን አንመሰክርም። እስቲ ስንቶቻችሁ ናችሁ እንደው ስለ ሃይማኖታችሁ በስራ ቦታችሁ ባለባበሳችሁ ባበላላችሁ ባቀማመጣችሁ በኑሯችሁ እሱ ኦርቶዶክስ ነው እሷ ኦርቶዶክስ ናት የሚባልልን እስኪ? ሌላው ቀርቶ እኮ ጾም ነው ብለን እንኳን ለመናገር እንሸማቀቃለን። እንደው ይሄም ያስፈራና አይ እንደው እኮ አገሩ አሜሪካ ነው፣ የዚህ ሀገር ምድር ደግሞ የማይነካካው ነገር የለም። እንደው አሁን እኔ የምጾመው ነገር እግዚአብሔር ይቀበለዋል? ምን አይነት ስንፍና ነው? እኛ እንዳይነካካው ማድረግ እንችላለን። ለመብላት ዘሬ ስለምንፈልግ ብቻ ደግሞ እንዲህ እንላለን። እንደው አሁን እንደው መድኃኒት አለብኝ በእውነት አሁን እንደው እንዴት ላድርገው? ይሄ እኮ ጾሙ ሊያስጨንቀን ይገባል። አሁን መድኃኒት አትውሰዱ አይደለም፣ ሕክምና ማታድርጉ አይደለም። ግን በቃ እንደምንጾም እግዚአብሔር ኃይል እንደሚሰጠን ምስክር ሆናለን። መጽሐፍ ምንድን ነው የሚለው? በሰው ፊት የመሰከረልኝን እኔ ደግሞ በሰማይ አባቴ ፊት ምን አደርግለታለሁ? እመሰክራለሁ። እና ስንቶቻችን መክሊታችንን ቀብረናል? እምነታችንን ቀብረናል? ስንቶቻችን ደግሞ መክሊት የተባሉ ልጆቻችንን ቀብረናል? ለምን እኛ ሳንቆርጥ
ልጆቻችንን እናቆርባለን። እኔ ያሳዝናል በእውነት እንደው አንድ ቀን አሁን ወላጆች ባልና ሚስቶች ልጆቻችን የሚቆርቡ እንደው አሁን ተጋብለው አባባ እማማ እንደው እኛን ወስዳችሁ ታቆርባላችሁ እናንተ ለምንድን ነው ማትቆርቡት ብለው ይጠይቋችሁ ምንድነው የምትመልሱ እስቲ ንገሩ። አይ ይሄ ለልጆች የተፈቀደ ነው ለእኛ አልተፈቀደም ምንድን ነው? ይሄ ራሱ መክሊት መቅበር ነው ምመና። ከዚህ በኋላ ደግሞ እኛ ምመና በዚህ ምድር ላይ አሁን ዛሬ ኖር ነገ ነጋ እዚች ምድር ላይ የምንኖርባት እኮ እድሜያችን ምን እየሆነች ነው? እየተጠቀለለች ነው ምመና፣ እያለቀች ነው። እና እኛ የዛሬ የነገ አደለን፣ ነገር እንቶ ዛሬን እንኑር ምመና። መክሊታችንን አንቅበረው፣ እምነታችንን አንቅበረው፣ ምግባራችንን አንቅበረው። አንዳንዶቻችን ደግሞ አስራት በኩራታችንን የቀበርን ሰዎች እኮ አለ። በእውነት አስራት በኩራት ማውጣት ለእያንዳንዱ ክርስቲያን ግዴታ ነው። ልክ እንደ አሁን በተለይ ብዙ ገንዘብ የሚከፈላቸው ሰዎች እንደው ገና ብቻ 10%ቱን ካልኩሌት አድርገው ጠቅ ሲያደርጉት ከፍተኛ ገንዘብ ይሆንባቸዋል አይደል? አሁን ለመስጠት ኦ ይሄ ሁሉ ገንዘብ አውጥቼልስ? አይ ግድ የለም፣ ቀስ እያልኩኝ እያወጣሁ። ማን ነው አዛዥ ያደረጋችሁ? ማ ይሄ ራሱ መክሊትን መቅበር ነው። የእግዚአብሔርን ገንዘብ እቤት ውስጥ ማስቀመጥ ራሱ መቅበር ነው። እና የብዙዎቻችን እምነታችንን በምግባር አናሳየው እና በተቻለን አቅም እምነታችንን እንዳንቀብር ለእምነታችን እንድንገዛ እምነታችን የሚነግረን ነገር እንድናደር። 5 መክሊትም የተቀበለው 2 መክሊትም የተቀበለው በመጨረሻ ውጤታቸው ምንድን ይሆን? ሁለቱም አንተ በጎ ቸር አገልጋይ። በቃ ሁለቱም ምንድን ነው የተሰጣቸው? በጎ ቸር አገልጋይ። ወደ ጌታ ረፍት ግባ። ዛሬ ጳጳስ ይሁን ዲያቆን ይሁን ቄስ ይሁን መነኩሴ ይሁን ይሄ አይደለም ትልቁ። በተሰጠን የስልጣን ደረጃ በተሰጠን የአገልግሎት ቦታ በቂ ሆነ ካገለገልን ባለ 2 መክሊቶቹ ባለ 5 መክሊቶቹ ወደ ጌታችሁ ረፍት ግቡ ነው የምንባለው። እና መክሊታችንን አንቅበር፣ ስለ እምነታችን እንመስክር። እምነታችን ትልቅ ናት፣ ንጽሕት ናት፣ ቅድስት ናት፣ ወደ መንግሥተ ሰማያት የምታስገባል። የሚያሸማቅቅ እምነት የለን፣ ምግባርም የለን። ምመና ያስደስታል። በአሁኑ ሰዓት በተለይ አብዛኛው ወጣት ሥጋው ደግሞ ይቀበላል። ደግሞ እድሜያቸው የሄዱ ሰዎች ምን እንደሚጠብቁ አናውቅም። ነገ ጠዋት እኛ ከወስደን አስከሬናችሁ ላይ እኮ ሥጋው ደግሞ አናቀብላችሁ። ዛሬ ነው መቀበል ያለባችሁ። የመዳን ቀን ዛሬ ነው። አመንኩ በዘነበኩ አመንኩ ተናገርኩ ነው ምመና። ጊዜው እንደ ሸማኔ መወርወሪያ እየፈጠነ ባለበት ብዙ ነገር በዓለሙ ላይ እየተቀያየረ ባለበት ዘመን ወደ እግዚአብሔር መቅረብ ሲገባ፣ የእግዚአብሔር መሆን ሲገባ፣ እግዚአብሔርን ማስደሰት ሲገባ፣ በዓለም እየተመላለስን ይሄ የማይሞላ ዓለም ይህ ርካሽ ዓለም ይህ የወደቀ ዓለም ጊዜያዊ እኮ ነው፣ ድንኳን ነው ምመና። ዘላለማዊ መኖሪያችን አይደለም፣ ድንኳን አንኖርበትም። ምንድን ነው የሚያህል ለስጋችን እንዲህ የምንሆነው? እየደከምን እየወደቅን ምመና፣ 1ም ስራ ብንሰራ 2ም ስራ ብንሰራ 10 እንጀራ ትበላለች አትበሉ? በቃ 2 ስራ የሰራው አካውንቱ ላይ ብዙ ገንዘብ ያለው 1 እንጀራ የሚበላው በቃ ሌላ ምን የሚለው? ሁላችሁም 1 መኝታ ላይ የምትተኙ ሁላችንም 1 ክፍል ውስጥ ነው። በቃ ምንም እኮ ሌላ የለም። ውሃ የወጡ ትንቦች ነው፣ ሌላ የለም። እና እንዲህ አይነት ኑሮ ውስጥ እንውጣ። መክሊታችንን እናንደብቅ። አዘጋጅተን እግዚአብሔርን ለምነን ድንግል ማርያምን ለምነን በአግባቡ ጾመን በመክሊታችን አትርፈን በእምነታችን አፍርተን በምግባራችን አፍርተን በጾማችን አፍርተን በጸሎታችን አፍርተን በምጽዋታችን አፍርተን
በአስራት በኩራታችን አፍርተን በትትናችን አፍርተን ኑ እናንተ የአባት የብሩካን ይለን የእግዚአብሔር ቸርነት የድንግል ማርያም አማላጅነት የሰማዕት ቅዱስ ጊዮርጊስ በረከት ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። በዓለ ጾም በሰላም አስፈጽሞ ለብርሃነ ትንሣኤው የሚያደርሰን ፈጣሪ ይሁንልን። እግዚአብሔር ይስጥልን። ስለነበረን ጊዜ አምላክ የተመሰገነ ይሁን። ትምህርቴን ጨርሻለሁ።